በደርግ መንግስት የውጭ ጉዳይ ሚኒስትር የነበሩት ኮሎኔል ጎሽ ወልዴ የመንግስትን ጥሪ ተቀብለው አዲስ አበባ ገብተዋል። ቦሌ አውሮፕላን ማረፊያ ሲደርሱም የውጭ ጉዳይ ሚኒስትር ዴታ ወይዘሮ ሂሩት ዘመነን ጨምሮ ሌሎች ከፍተኛ የመንግስት የሥራ ኃላፊዎች አቀባበል አድርገውላቸዋል። ኮሎኔል ጎሽ ወልዴ በደርግ ሥርዓት በተለያዩ ኃላፊነት ቦታዎች በማገልገልና በመጨረሻም የውጭ ጉዳይ ሚኒስትር ስልጣንን በፈቃዳቸው በመልቀቅ ከ30 ዓመታት በላይ በአሜሪካ ቆይተዋል። ኮሎኔል ጎሹ ኢህአዴግ ወደ ስልጣን በመጣበት ወቅት መድህን የሚባል ድርጅት ከሌሎች ኢትዮጵያውያን ጋር በመመስረት እንቅስቃሴ አድርገዋል። ኮሎኔሉ የፖለቲካ ምህዳሩን ለማስፋት በመንግስት እየተወሰዱ ያሉ እርምጃዎችን አድንቀው እርሳቸው ግን በፖለቲካው መስክ ተሳትፎ ለማድረግ ፍላጎት እንደሌላቸው በመግለጽ ሰላምን፣ ፍቅርንና አንድነትን በማስተማር ለውጡን እንደሚደግፉ ተናግረዋል። በጠቅላይ ሚኒስትሩ የሚመራውን የለውጥና የተሃድሶ አጀንዳ ከልቤ እንደምደግፍ በድጋሜ ለማረጋገጥ እወዳለሁ። አሁን የተገኘው ለውጥ ጊዜ ከተሰጠውና በፖሊሲ ደረጃ መሬት ወርዶ ተጨባጭ ውጤት እንዲያመጣ ሁላችንም ድጋፍ ልንሰጠው ይገባል በማለት ይናገራሉ ኮሎኔል ጎሹ። የለውጡ አጀንዳ አስፈላጊውን ኢንቨስትመንት እና ህዝባዊ ተሳትፎና ድጋፍ ካገኘ ብሎም ታች መሬት ድረስ ወርዶ ተግባራዊ ከሆነ እቅዶቹም ፍጻሜ ድረስ ትዕግስት ጊዜ ፋታ ከተሰጠው በአገራችን አስተማማኝ ዲሞክራሲ ለመገንባትና የኢትዮጵያን ህዝቦች ለአንዴና ለመጨረሻ ጊዜ ከድህነት ቀንበር አላቆ አገራችንን ወደ ከፍተኛ እድገትና ብልጽግና ያሸጋግራል ብዬ የማመን ሰው ነኝ። የለውጥና የተሃድሶ እርምጃዎች ገና በጅምር ላይ ያሉ ቢሆኑም ወደ ፖሊሲና ፕሮግራም ተቀይረው በቅርቡ ተግባራዊ እንደሚሆኑ ተስፋቸውንም ገልጸዋል። በአሁኑ ወቅት በኢትዮጵያ ያለው የፖለቲካ እንቅስቃሴ ወደ አገር ቤት እንዲገቡ እንዳደረጋቸውም ኮሎኔል ጎሽ ወልዴ ገልጸዋል።